የግድቡ አማካሪዎች የቴክኒክ ሐሳባቸውን በጥቂት ቀናት ያቀርባሉ። የታላቁ የኢትዮጵያ ህዳሴ ግድብ በታችኛው የተፋሰሱ ሀገራት የሚያደርሰውን ተጽዕኖ በማጥናት ላይ የሚገኙት ዓለም አቀፍ አማካሪ ተቋማት በቀጣዮቹ ጥቂት ቀናት ውስጥ የቴክኒክ ሐሳቦቻቸውን ያቀርባሉ ተብሎ እንደሚጠበቅና የግብጽ የመስኖና የውሃ ሀብቶች ሚኒስትር ሆሳም ሞጋዚና የሱዳን አቻቸው ሙአታዝ ሙሳም አገራቱ አማካሪዎቹ ለሚያቀርቧቸው ሐሳቦች ማድረግ የሚገባቸውን ልዩ ዝግጅቶች በተመለከተ መምከራቸውን የግብጽ መንግስት የኢንፎርሜሽን አገልግሎት ትላንት ባወጣው መግለጫ አስታወቀ። ሁለቱ ሚኒስትሮች በቀጣይ የሁለቱ አገራት የጋራ ከፍተኛ ኮሚቴ ስብሰባ ላይ ይፈረማል ተብሎ በሚጠበቀው የአገራቱ የውሃ ሀብቶች ትብብር የመግባቢያ ሰነድ ዙሪያ መወያየታቸውን የጠቆመው መረጃው የሁለቱን አገራት የሁለትዮሽ ግንኙነቶችን በሚመለከቱ ሌሎች በርካታ ጉዳዮች ዙሪያ መምከራቸውንም ገልጿል። በግድቡ ዙሪያ ከኢትዮጵያና ከሱዳን አቻቸው ጋር ይመክራሉ ተብሎ እንደሚጠበቅ ዘግቧል።